ሰላም ሰላም ውድ ኢትዮጵያውያን የፈንቅል ደጋፊዎች እንደምን አላችሁ? ደህና ናችሁ ወይ? ያው ሰሞኑ ከፌስቡክ ጠፍተን ነበር። አሁን በአስተማማኝ ሁኔታ ፌስቡካችን ተመልሶልናል። እንግዲህ በዚህ አጋጣሚ ለመናገር የምፈልገው ይህ የኔ አካውንት ነው፣ ሴኩርድ ነው። አንዳንድ መረጃዎች የምትሰጡኝ በዚሁ እንድትሰጡኝና ልክ እንደነበረው ነው። ምንም የተለወጠ ነገር የለም። ለደህንነቱ ሲባል ነው ተዘግቶ የቆየው። አሁን ግን በአስተማማኝ በአዲስ መልክ መጥተዋልና ስለዚህ ይሄ ነው እንግዲህ ፈንቅል ትግሉ ያጣጣፈ ይገኛል። ወደ ተግባር ገብተናል። በተጨባጭ ከባለፈው ሳምንት የነበረው ፕሬስ ኮንፈረንሳችን ከዛ በኋላ ወደ ተግባር በመግባት አንዳንድ ስራዎች እየሰራን እንገኛለን። ስለዚህ እንደተለመደው ሁላችሁም ኢትዮጵያውያን ከፈንቅል ጎን እንድትቆሙ ነው በዚህ አጋጣሚ ጥሬን ማስተላልፈው። ዛሬ ስለ ፈንቅል ይሄን ያክል ካልኩ ትናንት አንድ ጉዳይ ነበረ። በጣም አሳዛኝ ቀን ነበረ ትናንት። አንድ ጀግና አጥተናል። ይህ ጀግና ድምጻዊ ሐጎስ ገብረ ህይወት ይባላል። ድምጻዊ ሐጎስ ገብረ ህይወት ማን ነው? ስራዎቹስ ምን ምን ናቸው? ይላል አብዛኞቹ ኢትዮጵያውያን የምትወዱት ነው። ስለዚህ ድምጻዊ ሐጎስ ገብረ ህይወት የትግራይ ተወላጅና በትግራይ ጥበብ ላይ የትግርኛ ቋንቋ እንዲያድግ ትልቅ አስተዋጽኦ ያደረገ ድምጻዊ የዜማና ግጥም ደራሲ ነው። ድምጻዊ ሐጎስ ገብረ ህይወት ከልቡ ሙሉ ኢትዮጵያዊ ነው። ኢትዮጵያው ነበረ። 1969 ዓመተ ምህረት ዚያድ ባሬ ኢትዮጵያን ሲወር ወደ ካራማራ በመዝመት ወደ ሶማሊያ በመዝመት ከታገሉ አርበኞቹ አንድ ነው ድምጻዊ ሐጎስ ገብረ ህይወት። እንግዲህ በዛን ጊዜ ታሪክ ሰርተዋል። ለሀገሩ ደሙ አፍስሰዋል፣ አጥንቱ ከስክሰዋል፣ ብዙ መስዋዕትነት ከፍለዋል። ከዛ በኋላ ነው እንግዲህ በ1970 ዓመተ ምህረት ወደ ኪነት ደርግ ኪነት ቡድን የገባው ማለት ነው። እዛ ሆኖም ግጥምና ዜማ እየደረሰ ትግርኛ ቋንቋ እንዲያድግ የበኩልን ድርሻ የተጫወተ ምርጥ ኢትዮጵያዊ ነው ድምጻዊ ሐጎስ ገብረ ህይወት። ከዛ እንደዛ እየተባለ ህወሓት ወደ ስልጣን ስትመጣ ድምጻዊ ሐጎስ ገብረ ህይወት ለህሊናዬ ነው የምኖረው፣ ለሆዴ አልኖርም፣ ትግራይ ውስጥ እንዳሉ ዘፋኞች ሳልሆን እኔ የትግራይ ህዝብ ድምፅ ነው የምሆነው ብሎ ኢዶ የሚል ዘፈን ይዘፍናል። ያው በብዛት ኢዶ በጣም ታዋቂ ዘፈን ነው። ህወሓት የህወሓት ክፋት፣ የህወሓት ኢሰብአዊ ድርጊት፣ የህወሓት ከህገ መንግስት ውጭ መሆኑ፣ ህወሓት የትግራይ ህዝብን ትግል እንደ ካደ የሚያሳይ ዘፈን ነበረ ኢዶ ብሎ የገለጸው። ስለዚህ ኢዶ ካወጣ በኋላ ህወሓቶች እንደምታውቋቸው ቂመኞች ናቸው፣ ዘመቱበት። በጣም በህይወቱ ብዙ ውጣ ውረዶች ያሳለፈ በመከራ ነው ያሳለፈው ድምጻዊ ሐጎስ ገብረ ህይወት። የሚገርማችሁ ነገር እዚህ አዲስ አበባ ውስጥ ቀጥቅጠው ጭንቅላቱ ቀጥቅጠው ገርፈው ቱቦ ውስጥ ነው የጣሉት ሞተ ብሎ። እንደ አጋጣሚ ሆኖ ሰው ሲያልፍ አገኘውና ወደ ሕክምና ወሰደው። ታክሞ ከዳነ በኋላም ዘፈኖቹ በየትኛው ሚዲያ እንዳይተላልጣን ነበረች፣ በየትኛውም የፌዴራል ተቋማት የድምጻዊ ሐጎስ ገብረ ህይወት ዘፈኞች እንዳይተላለፉ ኢቭን ከማህደር ስራዎቹ እንዲጠፉ ተደረገ። ወደ ትግራይ እንዳይረግጥ፣ የትግራይ መሬትን እንዳይረግጥ። እንግዲህ ይህ ሁሉ የደረሰው ግፍ ምንድን ነው? እውነታ ስለተናገረ ነው። የትግራይ ህዝብ ድምፅ ስለሆነ ነው። በዘፈኖቹ ከማሽቃበጥ ይልቅ የትግራይ ህዝብ ድምፅ በመሆን ህወሓትን ክፉኛ ስለተቸ ነው። እንግዲህ ድምጻዊ ሐጎስ ገብረ ህይወት ትናንት ነው ያጣ ነው። በጣም ጀግና ነው። ዘፈኑ ናቸው ማለት ነው ያስታችሁት። የትግራይ ህዝብ ሲያስፈልጋችሁ ና ትሉታላችሁ፣ ሲመጣ ደግሞ ሳያስፈልጋችሁ ትበትኑታላችሁ፣ እንደ ኮንደም ተጠቅማችሁ ነው የምትጥሉት ብሎ በአደባባይ ህወሓትን የሞጎተ የጥበብ ሰው ነው። እንግዲህ አንዳንዶቹ የትግራይ ቴዲ አፍሮ ይሉታል። የትግራይ ቴዲ አፍሮ፣ ያው እንደምታውቁት ቴዲ አፍሮም ለህሊናው የሚኖር ዘፋኝ ነው። ዝም ብሎ በማገውደድ ለህወሓትን ሳንጣ በመሸከም ህወሓትን በማሞጎስ ብር ይገኛል። ዘፈን እናውቃለን፣ ኢትዮጵያ ውስጥም አሉ። በአማርኛ ህወሓትን ከህወሓት ጋር አብረው ስለሰሩ ከመሬት ተነስተው ሚሊዮነሮች የሆኑ ስማቸው እንጠራቸው እንችላለን አሉ። አሁንም ለውጥ ኃይል ብለው ፊታቸው ማስክ አድርገው የመጡ ሌቦች፣ ዘፋኞች፣ አርቲስቶች አሉ የነበሩ ስማቸው ሚሊዮነር ሲሆኑ ከተራ ፊልም ተዋናይ እስከ ብዙ ህንፃ ነበረን ብለው ዲዛይን የሚያስቀይሩ ለሆዳቸው የኖሩ አርቲስቶች አሉ። እንግዲህ በትግራይ ውስጥ ልክ እንደሌሎቹ ዘፋኞች ህወሓትን በማወደስ ሳይሆን የታወቀው
ህዝብ ድምጽ ነው የሆነው። ትግራይ ውስጥ ታቁታላችሁ ወያኔ ወያኔ አዮሃናይና ህወሓት ጀግና መለስ ጀግና ብለህ ከዘፈንክ በቃ በረት መሬት ይሰጣሃል ብር ይሰጣሃል ንሮህን ትቀይራለህ እናቃለን። ለምሳሌ ድምጻው የማነ በባሪያ የሚባል የማነ አፍሮ ይባላል ብርኒጎ ብሎ ለመለስ የዘፈነ ብርኒጎ ብሎ ለመለስ ለዘፈነ ብቻ በመቀሌ 200 ካሬ ተሰጥቷል። የሚገርማችሁ ነገር ስን ስለወደሰ ሙሩ ብርሃን የሚባል አለ ወያነነን እኛ ጀግኖች ነን ህወሓት ጀግና ነው ብሎ ስለዘፈነ ብቻ 300 ካሬ መሬት ተሰጥቷል 400 ሺህ ብር ተሰጥቷል። እናቃቸዋለን እነ ራሄል ኃይሌ አደባባይ ወጥቶ ህወሓትን ሲያወድስ ስን ጀግኖች ስላሉ ብቻ በመቶ ሺህ የሚቆጠር ገንዘብ ነው የሚሰጣቸው። ሀጎስ ገብረ ህይወት ግን የትግራይ ህዝብ ልሳን ስለሆነ በትግራይ ህዝብ ያለ ማህበራዊ ኢኮኖሚያዊ ችግሮች የትግራይ ህዝብ የታገለለት አላማ በጥቂቶቹ እንደ ተጠለፈ በጥበብ ያሳየ ጀግና እሰቡት መሸለም ሲገባው አዋረደውት ሞተው ሞተ ብለው ቱቦ ላይ ጣሉት። እድሜ ልክ በድህነት እንዲኖር ተፈረደበት። ኮንሰርት አይጠራም ባይ ዘ ወይ ኮንሰርት ባለሀብቶች እንኳን በጣም ዘፋኝ ነው ታዋቂ ዘፋኝ ነው ክራር በጣም ያናግራታል ነው የሚባለው ክራር በጣም ይመታል። ሰርግ ተዋውለው ቀብድ ከከፈሉ በኋላ ሊሄድ ሲል ምን ይላሉ ባለሀብቶች አረ ህወሓቶች መጥተው ከልክለውናል አንተ ሰውዬ ልታስገድለን ነው ብለው ይተውታል። ስለዚህ ድምጻው ሀጎስ ገብረ ህይወት ባለ ሙሉ ስብዕና ነበረ ጀግና ነበረ ህወሓትን በአደባባይ የሞጎተ እናንተ ሌቦች ቀጣፊዎች ብሎ በዛን ጊዜ ህወሓት ዝሆን በነበረችበት አሁንማ አይጥሁናለች ህወሓት ማገር ከሆን ባይዘው ያንዳንዱ ይገርመኛል የትም ተደብቆ ይቆይና በለውጥ ኃይል በመጣ ጊዜ ዛሬ አፉ ይከፍታል። ትናንትና የት ነበርክ ሌባ አሽቃባጭ ሁላ አንተዋወቅም እንዴ? እና አብርሃ ደስታ እና አምደም ገብረስላሴ መቀሌ ላይ ሲታሰሩ መከራ ሲደርሳቸው የት ነበርክ? አልተነፈስክም? ዛሬ መጣህ ቲቪ ላይ እንቡሩንቡር ስላልክ አንተ ጀግና አይደለም። ለኔ ጀግና የምለው ሀጎስ ገብረ ህይወት ነው። ከድሮም ጀምሮ ለህሊናው የቆመ መከራ የደረሰው ነው። ባይ ዘ ወይ ዝላ አንም ታታ አንዳንዶቹ አሉ በለውጥ ማስክ ለብሰው የትምህርት ዛሬ ህወሓት አይጥ ስለሆነችና ጉድጓድ አቅራቢ ያስረቀረበች ዛሬ መጥቶ እንቡሩንቡር ይላል። እንደዛ አይደለም። እንተዋወቃለን። ማን ነው በትክክል የታገለው? ማን ነው ህወሓትን እስከ መጀመሪያ ጀምሮ የታገለላት? እንዴ እንተዋወቃለን። ጋዜጠኞቹም አንዳንድ አላችሁ ቲቪ ላይ ወጣችሁ ዛሬ አፋችሁን ትከፍታላችሁ። ትናንት ነበራችሁ አይደል እናንተ ሰማይ ተቀስ በቆ ያላችሁ ስትዘግቡ ነበር። ለኔ ጀግና ተመስገን ደስ አለኝ ነው። ከድሮ ጀምሮ ሲዘግብ የነበረ ፊት ለፊት የገኔ ጀግና ሪዮት አለሙ ነው። አማ ቢቀየር በተወሰነ መልኩ አንዳንድ ሰዎች አሉ። ስለዚህ ሀጎስ ገብረ ህይወት እንጂ እሱ ግጥምና ዜማ ይሰጠዋል ገንዘብ ይሰጠዋል በተመቻቸ ኑሮ ይኖራሉ። እሱ ግን እናንተ ሌቦች ቀጣፊዎች የትግራይ ህዝብ ደም የጠጣችሁ የትግራይ ህዝብ አጥንት የረሳችሁ ብሎ ባዳናቸው። የሚገርማችሁ በትግራይ ውስጥ ያሉ ዘፋኞች ሁሉም ሆድ አደር ናቸው። እደግመዋለሁ ሁሉም ሆድ አደር ናቸው። የሚገርማችሁ ነገር ነብርሃን ኃይሌ የሚባል አንድ ዘፋኝ አለ ዛሬ በትግርኛ ይዘፍናል በደርግ ጊዜም እየዘፈነ ነበር አሁን ለህወሓት ያወደሰን በደርግ ጊዜም ደርግን ያወደሰ ነበር። ሁሉም መሬት ወስደዋል። ማን ነው እስኪ መሬት ያልወሰደ? ማለት ገብረ ጊዮርጊስ መሬት ወስዳለች፣ ራሄል ኃይሌ መሬት ወስዳለች፣ ማነች ስሟ ትምኒት ወልዳይ መሬት ወስዳለች። በጣም ያሳዝነው ትምኒት ወልዳይ እኔ ያሳዘነችኝ ከሚያሳዝንሽ ነገር ምንድነው ተብላ በቀዛሕታ ፕሮግራም ስትጠየቅ መለስ ዜናዊ ሲሞት ነው ያሳዘነኝ አለች። ውሸታም ቀጣፊ። እኔ የሚያሳዝነኝ ያ ታጋይ እግሩን ተቆርጣ ሆን የሚለምን ነው። እኔ የሚያሳዝነኝ ያ በረሃ የቀረ እኔ የሚያሳዝነኝ ቀሽ ገብሩ ነው የሚያሳዝነኝ። መለስ ዜናዊ 21 ዓመት ሙሉ ኢትዮጵያን ቀጥቅጦ አንቀጥቅጦ የገዛ ዲክታተር ለልጆቹና ለሚስቱ ቢሊዮን ዶላር በባንክ ያስቀመጠ ሌባ መር እንዴት ነው የሚያሳዝንሽ? አንቺ ቀጣፊ ቀጣፊነታቸው እኮ ነው የሚያሳዝናችሁ። በጣም የሚያሳዝነው እኮ ቀጣፊነታቸው። ሰው ለህሊናው እንዴት ይቸጣል? ለሆድ በቃ የሚያሳዝነኝ መለስ ዜናዊ ነው። ምን ያሳዝንሻል? ምን ሆነ? እኔ የሚያሳዝኑኝ እነዛ ጓዶች በረሃ ላይ የቀሩ አሁንም በትግራይ ውስጥ 120 ሺህ ያሉ አካል ጉዳተኞች ምንም ያልተደረገላቸው ውሃ የሚጠጡበት እንኳን ያጡ 100 ብር እንኳን ያጡ በወር 300 ብር እንኳን ያጡ ጀግኖች ናቸው። እኔ የሚያሳዝኑኝ ድምጻዊ ሀጎስ ገብረ ህይወት የሚያሳዝነኝ ድምጻዊ እኔ ህወሓት ባለስልጣናችሁ ነው የሚያሳዝኑሽ። ነገ ጠዋት ስብሐት ነጋ ሲሞት የሚያሳዝነኛል ልትይ ነው? 86 ዓመት ሙሉ የኢትዮጵያውያን ደም ጠጥቶ የትግራይ ህዝብ ደም ጠጥቶ ልጆቹ ቢልጎ አውሮፓና አሜሪካ ፎቆችን ሰርቶ የሚኖር ሰው አሳዘነኝ ልትይ ነው? ቀጣፊ ግን አንለቃችሁ፣ ዋጋ ትከፍላላችሁ። ሁላችሁን ተደምራችሁ የትግራይ ዘፋኞች ሀጎስ ገብረ ህይወትን አታክሉም።
ነው ጀግና ነው እናንተ ግን ለኸባጥ ይባላል በትግርኛ ወላዋይ ማለት ነው ለኸባጥ ይሁን ደርፍት ትግርኛ እስኪ ጥበብ ገይሩኹም አየናይ ደርፊኹም ይንሕ ዋህ ዘወቀስኹም እስኪን ጎርና ጥበብ ማለታይ ማለት ነው ሓደ ሰብ ደራፋይ ማለት ናይቲ ማሕበረሰብ ማሕበረ ኢኮኖሚያዊ ፀገማት ዝናገር እዩ ንስኹም ኮ በቃ ኣይዘኻና ኢና ወያነ ኢና ጀጋኑ ኢና ንሕና ይነ ሰዓርን በሎ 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 በቃ ካብኡ ካወሮ ዲም እምበር ተገዳላይ ሓሰውቲ ኣበይ ትፈልጥዎ ተገዳላይ ተገዳላይ ታ ማለት እዩ ተገዳላይ ማለት መርሕቲ ሕወሓት እናለኸበጥካ ምንባር ድዩ ንሱ እዩ ምግዳል ማለት ኣይኮነን በጣም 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 ያሳዝናሉ ስለዚህ ሐጎስ ገብረ ህይወት ህወሓት ላይ ያደረሰው ግፍ ግፍ አይደለም በህወሓት የደረሰው ግፍ ግፍ አይደለም የሰው ልጅ መብቱን ስለተናገረ የህዝቡን ችግር ስለወጣ አጎብዳጅ አሽቃባጭ ስለላልሆነ እንዴት በማንኛውም ኮንሰርት እንዳይቀበል ዲኖር የህወሓት ደህንነቶች ቀጥቅጠው ሙተዋል ብሎ ነው የጣሉት ያሳዝናችሁ ነገርስ ትናንት ሽሞተ እኛም ቀብረናል የፌደራል መንግስት ሚዲያዎች የግል ሚዲያዎች የግል ሚዲያዎች ሽፋን ሲሰጡት ድምጾ ያናና ትግራይ ቴሌቪዥን ሽፋን አልሰጡትም በጣም ያሳዝናችሁ ነገር ሰውት እንግዲህ የትግራይ ተወላጅ ሆኖ ለትግራይ ህዝብ ህይወቱን የሰጠ እድሜ ልኩን ለትግራይ ህዝብ ለትግራይ ቋንቋ ለትግርኛ ቋንቋ እንዲያድግ ሲሰራ የኖሮ ሰው ትናንት ሙቶ የህወሓት ቂመኛ ስለሆነ ለህወሓት ጉድዋን ስለወጣላት የትግራይ ቴሌቪዥን የድምጾ ያነ ቴሌቪዥን ስለ ሐጎስ ገብረ ህይወት አላወሩም ስለ ሐጫሉ ሞት ግን ዘግበዋል መዘገብ አለባቸው ለምን ስለ ሐጫሉ ዘግበው አይደለም ማለት ነው ግን ማን ነው የሚቀርው ድምጾ ያነ ቴሌቪዥን ለሐጫሉ የፈቀደች ለሐጎስ ገብረ ህይወት የማትፈቅድ እውነት ሐጫሉ አዝነው ነው አይደለም ያው ፖለቲካ ስለሚሰሩበት እንጂ አዝነናል ሞት የለበትም ጀግና ነው እንደዛ ቢሆን ትክክል ነው ግን ደግሞ ሐጎስ ገብረ ህይወት ድምጾ ያኔ አይመለከተውም ትግራይ ቴሌቪዥን ድምጾ ያኔ አይመለከተውም TMH የህወሓት ሚዲያዎች በጣም ታሳዝናላችሁ በጣም ታሳፍራላችሁ አሳፋሪዎች ናችሁ ለዛ ነው የትግራይ ሚዲያዎች የህዝብ ሚዲያ የሚሆኑት በህወሓት መቃብር ነው የምንለው ለዛ ነው ህወሓት ለመቅበር ተቃርበናልኛ ፈንቅል ህወሓትን ይቀብራል ግጠኝነት ህወሓት በዚህ ምድር ላይ እስካለ ድረስ ስለ ሚዲያ ነጻነት ስለ ህዝቦች አብሮነት መወራት አይቻልም ሳንድ አመት ነው የሞተው በጣም ይልን ነበር እኔ ቆጨኝ መሞት አይደለም የቆጨኝ ጀግና ነው ሞተዋል ሰርተዋል ገና ምድረ ፈሪ ህወሓትን መቃወም ሳይጀምር ህወሓት ከነግሉበትዋ ህወሓት የፌደራል ስልጣኗ ዝሆን ይያለች የተቃወመ ጀግና ነው እኔ ግን ትንሽ ቢቆይ ንክሰው ነበር ይካስ ነበር እነት መካስ ነበረበት ሐጎስ ገብረ ህይወት ግን እሱ ቢሞትም ስራዎቹ ህያው ናቸው ስራዎቹ እድሜ ልክ ይኖራሉ ለመጀመሪያ ጊዜ በጥበብ ህወሓትን የመጎተ ህወሓትን ተቸ በትግርኛ የትግራይ ቴዲ አፍሮ ነው የትግራይ ቴዲ አፍሮ ያልንበት ምክንያት አለ ስለዚህ እንደ ፈንቅል በጣም ነው ያዘነው እንደ ማንኛውም ዜጋም በጣም ነው የሚያሳዝነው ሐጎስ ገብረ ህይወት ግን ህወሓት ልትሙ የህወሓት መሞት ማየት ነበረበት የህወሓት መቃብር ማየት ነበረበት አሁንም በርግጠኝነት ሐውልቱ ይሰራል መቀሌ ላይ ይሰራል ፈንቅል የሐጎስ ገብረ ህይወትን ሐውልት መቀሌ ላይ እንደሚያሰራ ቃል ይገባል ከህወሓት መቃብር በኋላ ሐጎስ ገብረ ህይወትና ስራዎቹ የተዘከሩ ህያው ሆነው ለትውልድ እስከ ትውልድ ይተላለፋሉ ሐጎስ ገብረ ህይወት ጀግናችን ነው ጀግና አይኖርም ይሞታል ታሪክህ ግን ህያው ነውና በጣም እናመሰግናለን ስለዚህ በርግጠኝነት ፈንቅል ሐጎስ ገብረ ህይወትን ሐውልት በመቀለ እንዲሰራ ያደርጋል ስለዚህ ሐጎስ ገብረ ህይወት በጣም እናመሰግናለን እንወዳሃለን መንግስተ ሰማያት ያውቁ ለቤተሰቦቹ መጽናናት እመኛለሁ በስም ፈንቅል አመሰግናለሁ ፈንቅል ያሸንፋል ፈንቅል ያሸንፋል ፈንቅል ያሸንፋል